አባቴ ስራውን በጣም ነው የምወደው። መንግስት የመጀመሪያ ስራው ህግ ማስከበር ነው። እንደዚህ ያለ ጥቃት እንዳይደርስ ዜጎቹ ወጥተው እንዲገቡ ተገቢ የሆነ እንክብካቤ፣ ተገቢ የሆነ ጥበቃ ሊያደርግ ይገባዋል። እሳቸው በዚህ ባልታወቀ ምክንያት እንደዚህ ሆኑ እንጂ ማለት ነው። ብዙ ካህናት እዚሁ ቤተ ክርስቲያኑ አካባቢ ስልክ የተቀሟሉ፣ በጩቤ የተስፈራሯሉ፣ እንደገና ሻሽ ጠምጥመው ሲሄዱ ደግሞ እየተመቱ አሉ። እዚህ አካባቢ ብዙ ፈተና አለ። ስለዚህ ካልረሱ ማንም ያሳድገኝ የለኝ። ልብ የሚሰብር ነው ማለት እሳቸው ያው ቤተ ክርስቲያኗ ከተመሰረተች ጀምሮ ቄሰ ገበዝ ናቸው። በዚያውም ላይ ሹምሽር ሲካሄድ አንሽራቸው እሳቸው ለቤተ ክርስቲያኑ አገልጋይም መሪም ስለሆኑ ብለን ያው በጣም እንወዳቸዋለን እናከብራቸዋለን። እስካሁን ድረስ ቀጠልን። ይኸው እንደተዋደድን ትናንት ቅዳሴ ቀድሰው በአጋጣሚ እኔም በውጭ አስቀድሼ ነበረ። ወደ ደጀ ሰላም ገባን። ምግብ ተመግበን እንግዲህ ተለያይተን ነው። እነሱ ወደ ኋላ ነበሩ። ከምግብ በኋላ እኛ እዚሁ አካባቢ ነበር ተሻግረው ከቤታቸው ቆይተው የሌላ ቄስ አሰፋ ይባላሉ። የእሳቸው ቤት ነው የፈረሰው። የእሳቸው ቤት ፈርሶ ሊሻገሩ ገና ከቤታቸው ወጥተው ትንሽ ከቤታቸው አርመድ እንዳሉ ነው እዚህ አካባቢ ተመተው የሚባል ወሬ ሰማን። ያው ተደወለ፣ ባጃጅ አምጡ ተብለን እስከ ቤታቸው ድረስ ያው እንደምንም ተቋቁመውት ሂደዋል። እስከ ቤታቸው ድረስ ከቤታቸው በኋላ አንድ ካህን አብረው ይዘዋቸው መጡ። ቤተ ክርስቲያኑ አካባቢ ሲደርሱ ተሸነፉ። ወደቁን የለማናገር ሞከርኩኝ። ምንድን ነው ምን ሆነው ነው ምንድን ነው የተፈጠረው ስላቸው ምንም ሊመልሱልኝ አልቻሉም። ያው ወደው ተናነቃቸው፣ ባጃጅ ላይ አስገባናቸው። ያው ወደ ክሊኒክ ወሰድን። እዚያ ሪፈር ተወሰደ። ወደ ጥሩነሽ ወስደው ሌሊት አረፉ ይባል ስሰማ በጣም አዝኛለሁ። 9 ሰዓት ከሌሊቱ አረቄ ሰገበዙ አረፉ ይሉኛል የደብር ዋና ጸሐፊ። እንዴ እንዴት! ያው ፈረሳ ነበረና እዛ ፈረሳው እኔ መጠምጠሚያም አልያዝኩም ጋቢም አልያዝኩም። ማንም ያወቀ ሰው የለም፣ ካህንም ልሆን ምእመንም ልሆን አሉኝ። እሳቸው ግን ጋቢያቸውም ቆባቸውም አድርገው መጥተው እዛ ነው የደበደቧቸው። አሁን እንግዲህ ይሄ አባት በጣም ትልቅ ታታሪ አባት ናቸው። ከሁሉም አገልጋይ ማለት እችላለሁኝ በጣም የተሻሉ አሪፍ የጸሎት አባት ናቸው። ማንም የሚያውቅ ነውና ተረኛ ቢሆንም ባይሆንም ከቤተ መቅደስ የማይለዩ አባት ናቸው። እንግዲህ ሌሊት ነበሩ ሲመጡ የምንፈራው። ሌሊት ምንም ሳይሆን ይህ ነገር ቀን በመሆኑ እኔም በጣም ግረው ገብቶኛል። ግን ምንድን ነው ይህ እከሌ ይሆናል ብዬ አሁን ግምት አስር ሰዓት ሸርባ አስር ሰዓት ላይ ተደውሎልኛል። አስር ሰዓት ላይ ተደውሎልኝ እንደተደበደቡ ተነግሮኛል ማለት ነው። ደግመን ሳንተያይ ይኸው ለዚህ ደርሷል። ሰው አርፎ መጥቼ እዚህ ልቀር መጥቻለሁና ናና ከዚህ አካባቢ ኮን እንገናኝ ብሎ የነበር እኔ ጎፋ ኪዳነ ምሕረት ስለሄድኩ እንዳጋጣሚ ሳላየው ሞተ እና የአሟሟቱ ሁኔታ ሲነግሩኝ ጠዋት ስባተ ነቁሜ ነው እዚያ ላፍቶ ሚካኤል የተደወለልኝ። አሁን እጅ እዚህ መጥቼ ስረዳ በእለቱ በ14 ማለት ነው ቅዳሴ ቀድሶ ቅዱስ ሥጋውን ክቡር ደሙን ተቀብሎ አቀብሎ ወጣ እንዳለ ነው። ያልታወቁ ሰዎች መንገድ ላይ አደጋ ያደረሰበት ነው የሚሉት የተሰጠኝ ኢንፎርሜሽን። ቅን ያውቃሉ። በቃ በንባብም በቅዳሴ ምንም ችግር የለባቸው ለቤተ ክርስቲያኗ። የሚገርማችሁ ነገር ቄሰ ገበዝ ናቸው። እንደ ቄሰ ግብዝናቸው ከሌ ይህንን ስራ ብለው ማዘዝ ብቻ አይደለም ሲሰሩ ነው የምናያቸው። ሰርተው ነው የሚያሰሩት። በማህሌቱ ይሳተፋሉ፣
سبحانه نقبل لسات داويت عيل ليجم بكا صلوتين يبعتنا شو قديك زي رام لكني فكادوهن ودولي وستات شوف اللي بقالونا بس تكرني كفات ميل لباتشوم فمن قدام ده تفتر هنا غير غراني هنا بيلاني نبعتاشين بتأم تلك أبعتنا شو ممنان وده شوال دم تيوت بزو ممنان ويالك أسيال لهم بيتا كريستيانو قال زوريون متو توات جمرو ممنان وسيالك أسني عرفدو سنة تمرت فيه توت أتوشين يستمرالو يجيز تمرت زي سبسبو أنا تاني أستمرالو أبعتاشين بزي درجة بيتا كريستيانو سيالك قلو يقويت كداسي أولوال كدسو زمارو فرسالة سيبالجن ينيا يماريان أقول لكم إفرس بحشونة برنا زم حجست أبريم لك على كل لرداشوا بالنيا أكن لرداشوا بلونه ساتهم تنستوا يدو جيك أدسوا ولو نو بحشونة برشين مزيم قا باجاج لي سماسك بحشو عندك قلب بتشا من دنو فكاش تزيو بيتك سجان درغني أتوسرني ميل عندك قلب بتشا تنفسو كذا بولا من نعكر مال شالو مهم ستاتشو من مهون قبل شالو هذا سنوس داتشو من هنا مرجالي لنا قرون الشالو